ምንም ክራይቴሪያው ኢዚ በሆነ መንገድ በነገር ላይ ሁሉ ኦቨርካም አድርገ ዩ ኖ ተሚደን ከኔ መጽሐፍ ቅዱስ ምዕራፍ 8 ላይ ስትመጡ ሐዋርያ ሥራ ክብሩ እየጨመረ ሄዶ ምን ሰዎች አገልግሎት ጀምረው አገልግሎታቸው በላያቸው ላይ እየጨመረ መጣው ምዕራፍ 8 ላይ ስትመጡ ቁራል ጀመሩ መጨቃጨቅ ጀመሩ ምንም ቢው መጽሐፍ ቅዱስን መጨቃጨቅ ጀመሩ እኔ የስክንድር ሰው ነኝ እኔ የምናምን ሰው ነኝ ይሉ ጀመሩ ስለዚህ እነኚህ ሰዎች ኢቭን እንኳን ስለሚበሉ ስለሚጠጡት ነገር ምንም ችግር የሌለባቸው ምስቶቻቸውን ቻላሉ እንደዚህ ቻላሉ ጭቅጭቅ ሆነ ጭቅጭቁ ሲነሳ እነኚህ ሰዎች ከፍርሃት ወጥተው እርስ በራሳቸው መጠቋቆም ጀመሩ መጠቋቆም ሲጀምሩ እግዚአብሔር ምን እንዳደረገ ታውቃላችሁ ሺፍት አደረገ አዳዲስ ልጆችን ጀመረ እነ ስጢፋኖስ የሚባሉትን ማምጣት ጀመረ እነኚህ ልጆች ደግሞ ለእግዚአብሔር ነገር የቀኑ ብቻ በመንፈስ ቅዱስ ምንም የሚቃጠሉ በኢየሱስ ስም Did you see? ምን እንል ነው? የሚፈሩ ነበሩ። የሚፈሩ ሰዎች ነበሩ። እግዚአብሔር የሚፈሩ። ስለዚህ እነ ጴጥሮስ ግን እኔ አለ ግሪካውን ለግሪክ ሰዎች አቮይድ ያደርጋል ማለት ነው። እንዲሁም ደግሞ ለዕብራዊ ስለሆነ ሰው እርዳታ ይሰጣል። ስለዚህ እነኚህ ሰዎች በሁለት መልክ ሆኑ። ጳውሎስ ወጥቶ እስከሚሄድ ድረስ እና ጳውሎስ ከ15 ዓመት በኋላ ተመልሶ እስከሚመጣ ድረስ የተፈጠረው ነገር እነ ጴጥሮስ ካሉበት የህይወት መስመር ሙባረክ እግዚአብሔር አላፈጣቸው ስቲል ከነሱ ጋር ነው የሚደንቃችሁ ግን ክብሩ መታየት ቆመ ባይ ዘ ወይ እግዚአብሔር ሲያከብር ብትወድም ባትወድም አንተ ትነሳለህ አሜን እንዲህ ላሳየ አህያዋ ታስራለች ፍቱልኝ አለ አህያዋ መጣች አህያዋ ስትመጣ እላዩዋ ላይ የተቀመጠው የከበረ ስለነበረ የተጻፈለት ነገር ነበረ ምን ምን ያለው እዛ የተጻፈው በእግዚአብሔር ስም የሚመጣ ምን ያለ ነው የተባረከ ነው ያሉ ሆሴ ላይ የተጻፈው ስለዚህ ያ ቃል ይፈጸም ዘንድ አህያዋ ተጠቀመች አህያዋን ባይጠቀም ኖሮ የሚሆነው ሱራሱ ነበር የሚረግጠው አሁን ግን አህያዋ ላይ ስለተጠቀመ አህያዋም አብራው መርገጥ ጀመረች በሌላ ማርኛ ላሳየው ብዙ ጊዜ ነግሬያለሁ በአይጥ ጋር የዋለች ዝሆን ባንድ እንትላ ሄደች ምንድን ነው የሚባለው ድልድይ ላይ እና ድልድዩ የእንጨት ነበርና ያለስን እየተነቃነቀ መጨረሻ ደረሰች ከዛ በኋላ አይጧ ምን አለች ለዝሆኑ በጆሮ ገልጣ ጆሮ ስም አለችው አነቃነቅ ነው አለች ስለዚህ ጌታ ለሚሰራው አንተም አብረውና አነቃነቅ ነው የዝሆኗ ክብር ሁሉ የማን ክብር ነው የአይጧ ክብር ነው አይጧ ግን የግድ የሱ ወዳጅ መሆን ተሶል የላይፍ ሲስተም ነው የላይፍ ነው ወስነህ ነው አሁን ደግሞ ያለህ ያለው ላይፍን ከዚህ በኋላ በጌታ ነገር እነሳለሁ ላይፍን ከዚህ በኋላ እንዲደርሳለሁ ላይፍን እንደዚህ ያደርጋለሁ ብለህ ከወሰንክ ለምን የክብር ህይወት ኖር አትሄድም ለምን የክብር አስተያየትን አታይም ለምን የሚጠቅመኝ ነገር አታየውም ፍራኝ ነው ያለው እግዚአብሔር ሌላ ምንም አላለውም ለጊዜያዊ የሚጠቅሙ ነገሮች ቅድሚያ አትስጣቸው ትናንትና አንድ ቃል ነግሬያለሁ ይሁዳ ላይ ቁጥር 24 እና 25 ላይ ሳትሰናከሉ እንዲጠብቃችሁ ምን ሳትሉ ሳትሰናከሉ እንዲጠብቃችሁ በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችል አምላክ ስለዚህ ሳትሰናከል ክፉ ነገር በህይወት ላይ ሳይገጥም ሰላም በሆነ መልክ እንዲህ ማለት ክፎች ሲመጡ እግዚአብሔር ወደ ላይ ከፍ ያረጋግ ይሁን ለእስራኤል የነገረው እግዚአብሔር እንዲህ ብሎ አለው እስከል ላይ ክፉ እንደ ወራጅ ውሃ ሲመጣ እግዚአብሔር መንፈስ ምን ያረጋል ከፍ ያረጋል ያ ማለት ምንድነው ክፉ እንደ ወራጅ ውሃ ይመጣል አንተ ከፍ ስለምትል ውሃው ምን ይላል ከግርስር ያልፋል ስለዚህ ክፉ ያገኛል አያገኝም ዳስዋይ መጽሐፍ ቅዱስ ልጆች ሆይ ክፉን ሁሉ አሸንፋችሁታል did you see የዚህ ስፒሪቹዋል የዓለም የህይወት ሲስተም ወች ነው ተመልከተው ምንድነው እግዚአብሔር ይያለ ያለው ክብር አለ ይህ ማለት የእግዚአብሔር ክብር የማ ክብር ይሆናል ያንተ ክብር you are a partaker ለክብር ነው የጠራከ ለሞገስ ነው የጠራከ you are a partaker ተካፋይ ነህ
በመጽሐፍ ቅዱስ ላይ ሁለተኛ ጴጥሮስ ምዕራፍ 1 ላይ የሚናገራል ከመለኮቱ የገዛ በመለኮቱ አለና በገዛ ክብሩ እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ምን ስላለ ስለተሰጠ ይሰጠናል አይደለም ምን ስላለ ስለተሰጠ ይህ የክብር ተስፋ ስላለ ማለት አናፍርም የክብር ምን አለ ተስፋ ነው የክብር ተስፋ ነው ተሰጥቷል ነገር ግን እግዚአብሔርን በመፍራት ስዊች ኦን ይሆናል ለምሳሌ እንድናስቀምጠው እሷ አሁን ኦሮምኛ አትችልም ነገር ግን ጭንቅላቷ ኦሮምኛ ይችላል እሷ አሁን ትግርኛ አትችልም ፈረንሳይኛ ቻይንኛ አትችልም ግን ፈረንሳይኛውንም ቻይንኛውን ሁሉንም ግን ትችላለች እንዴት ነው የቻለችው ሲባል ጭንቅላቷ ስለማይችል አይደለም ኦልሬዲ የመቻል ቋንቋ የመቻል አቅም ውስጧ አለ ምንም ቋንቋ መናገር ትችላለች ኢቭን እንኳን የሳውዝ አፍሪካው ምና ምሉትም አለ አይደል እሱን ማውራት ምን ትላለች ትችላለች ስለዚህ የምትችልበት አቅም ኦልሬዲ አላት ግን አቅሙን ፕራክቲስ እስካላረገችው ድረስ ሊሆን ምን አይልም አችል እግዚአብሔርን ለመምሰል ማለት የእግዚአብሔር ክብር ተካፋይ እንድንሆን እግዚአብሔር ኦልሬዲ በእኛው ላይ አስቀምጦታል እየሰማችሁ ነው ግን ያ ነገር እንድንቀሳቀስ የኛ በር መክፈት ወሳኝ ነው የኛ በር መክፈት ሚልኪያስ መጽሐፍ ላይ ነው ይሄ የእግዚአብሔር ጥያቄ ምን እንደሆነ ሁልጊዜ ሲመጣ መፈራቴ ወዴት ነው እሹ እግዚአብሔር አንድ ነገር ነው መፈራቴ ወዴት ነው ፍራቻ ወዴት ነው ፍራን እንዲፍራንስ ለደግሞ በ እንዲያረኩም እንደዛ ላረኩም እንደዚህ እንደዛ ነው ሳይሆን ፍራን ማለት ገብቷል ሚልኪያስ ምዕራፍ 1 ቁጥር 6 እና 8 ምን እንደሚል ተመልከቱ ምን እንደሚል ይሁን ከቁጥር 6 ጀምሮ እናንተስ ምን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል እኔስ አባት ከሆንኩ ክብሬ ወዴት አለ ጌታስ ከሆንኩ መፈራቴ ወዴት አለ ይላል የሰራዊት ጌታ እግዚአብሔር እናንተም ስምህን ያቃለልነው በምንድን ነው ብላችኋል በመሰዊያ ላይ እርኩስን እንጀራ ታቀርባላችሁ ምንድነው በመስዋዕት ላይ እርኩስ እንጀራ ማቅረብ ይሄ ባይብል ከእያንዳንዱ በዛኛውና በዚህኛው ከመጣ ማንም ሰው መስዋዕት ከማቅረቡ በፊት አለ ከወንድሙ ጋር ምን ይበል ሰላምን ይታረ ሰላምን ያድርግ በመጽሐፍ ቅዱሱ የህይወት ሲስተም ወንድሞች ሆይ ሮሜ ምዕራፍ 12 ቁጥር 18 ላይ ወንድሞች ሆይ ከሰዎች ሁሉ ጋር በእናንተ በኩል በሰላም በማ በኩል በእናንተ በኩል እርኩስ መሰዊያ ወይም ቁሻሻ መሰዊያ እግዚአብሔር ፊት ላይ የሚያሳዝነው ትዚላችሁ እንደሆነ እንትን 6 መሰለኝ አይደል ምሳሌ 6 ነው መክብ 6 ነው እግዚአብሔር 7 ነገሮች ይጣላል ምሳሌ ላይ 7ኛውን እጅ ነፍሱ ምን ትላለች ትጸየፋል እርኩስ ስለዚህ መፍራት የሚባለው የህይወት መስመር ከወንድም ጋር የተያዘ የህይወት መስመር ነው ከወንድም ጋር አብሮ ያለ የህይወት መስመር ነው ስለዚህ የረከሰ ነገር የገማ ነገር በእግዚአብሔር ፊት ማምጣት ከፈለክ ወንድምህን አንተ ቀጥለው ወንድምህን አንተ ቀጥለው ከእግዚአብሔር ጋር እግዚአብሔር የረከሰ ነገር ነፍሱ የማይወደው ሌላውን ሰው የምታይበትን አይን አልሰጠህም እግዚአብሔር የራስህን የምታይበት ምንድን ነው አይን ነው በሌላ እንትኑ ትርጓሜ በጣም የሚያስደስተኝ ይሄኛው ነው የጻድቅ ሰው አይኑ በምኑ ላይ ነው በራሱ ላይ የሰነፍስ አለ በምኑ በግሩ ላይ ነው ዲዲብሊ በግሩ ላይ ነው የሰውየው የሚኖረው በምኑ ነው ማለት ነው በግሩ እግር ሲያሰባስበው እንትና እንዳለ ማለት ጠቅላይ ሚኒስትሩ እንዳሉት ምንድን ነው ሲባል አንዱ ሰው እኔ ጠቅላይ ሚኒስትር ሆናለሁ እና ወዳደራለሁ ሲል ችግር የለም እግር ራስ ከሆነ ከገባ ገብቷል ፈረስ ነገር አታምጡብኝ እኔ በሰላም ነው በደንብ ተረዱ መፈራቴ ወዴት አለ መከበሬስ ወዴት አለ እግዚአብሔር የጠየቀ ጥያቄ ከወንድም ጋር ስምምነትህ ወዴት አለ ከእህት ጋር መልካምነትህ ወዴት አለ የምታየው ንግርህ ያለውና እግዚአብሔርን መፍራት እግዚአብሔር ቢያከብርህ ለሌላ ሰው ትሆን ዘንድ ነው በትምህርቱ መሰረት ቢያነሳ ለሌላ ሰው ትሆን ዘንድ ነው ሌላ ሰው የሚነሳበትን መንገድ ታነሳው ዘንድ ነው ሌላ ሰው የሚከብርበትን መንገድ ተሸክመህ ታወጣው ዘንድ ነው ይሄ የእግዚአብሔር የክብሩ መንገድ ነው የክብሩ አካሄድ ነው እግዚአብሔር ትልቅ ሆኖ ሳለ ግን ማንንም አይነቅም ስለዚህ ለካንተም ታላቅ ስትሆን ምን ማረግ ነው መውረድ ወደ ስር መውረድ ያ የሱ ክብር ነው
የእግዚአብሔር ክብሩን አያችሁ? ወደ ላይ እሱ ሲወጣ ወዴት ነው የሚመጣ? ወደ ስር ነው የሚወርደው፣ ወደ አንተ ስር ነው የሚወርደው። ስንቶቻችንን እኮ እግዚአብሔር እንደ ክብሩ ቢሆን ኖሮ ልንታይ አይደለም ምንም ልንሆን አንችልም። ነገር ግን እኛን ለመቀበል እኛን ለመፈለግ እሱ ራሱ ወደ ስራችን ይመጣል። በሌላ አማርኛ ኢቭን አሁን እሱ ምን እንደሰራ ምን እንዳደረገ ምን እንዳለ ያወቀ ሊያገለግለው አሁንም ይፈልጋል። አልገባን ፈረንሳይ ምን ሊለው ይፈልጋል? ሊያገለግለው ሩቅ ሆኖ ሳለ ሐሳቡ ሩቅ ሆኖ ምናምን ሰው በቃ ሊያገለግለው ይፈልጋል። ወይ ቀን ይከተለዋል እስከ እለተ ሞቱ ድረስ። ማለት ዛሬ መሞቻው ቀን እንኳን ቢሆን እስከ ዛሬው ቀን እስከ 30 ሰከንድ ማይክሮ